ሰላም ጤና ይስጥልኝ አጎራ ቤተሰቦች እንዴት ናችሁ? በዛሬ ቪዲዮ ላይ ይዤላችሁ የመጣሁት ስጦታ ነው። ለእናንተ ለኦዲየንሶቼ ለቤተሰቦቼ ማለት ነው ይጠቅማችኋል ብዬ ያሰብኩትን ነገር ነው ይዤላችሁ የመጣሁት። ያው እንደምታውቁት የአሁን ጊዜ ወጣቶች እኔንም ጨምሮ ኦንላይን ቢዝነሱ ላይ ትኩረት አድርገን ነው የምንገኘው። ምናልባት ፎሬክስ ላይ ሊሆን ይችላል ወይም ደግሞ ክሪፕቶ ላይ ሊሆን ይችላል ወይም ከኤአይ ጋር የተገናኙና እንዲሁም ደግሞ ኦንላይን ላይ ልንሰራባቸው የምንችላቸውን ስኪሎች ትኩረት አድርገን ነው የምንገኘው። እኔም እዛ ላይ ትኩረት አድርጌ ስገኝ እንደነበረ ያክል እናንተም ያን ነገር ደግሞ ስታሳልፉ ችግሮች ምን አይነት ነገሮች ያጋጥሟቸዋል የሚለውን ትኩረት በማድረግ እስኪ ምን አይነት እኔ ያለፍኩባቸውን ችግሮች እናንተ እንዳታልፉ ምን አይነት ሶሉሽኖችን ለእናንተ ላቅርብ በሚል ሀሳብ አሪፍ የሆነ ዌብሳይት ቢልድ አድርጌላችኋለሁ። እንደምትኮሩበት አስባለሁ። እዚህ ዌብሳይት ላይ ፎሬክስ ላይ ለምሳሌ ኢንቮልቭ ለምታደርጉ ሰዎች አሪፍ ቱሎች አሏቸው። አንድ ቦታ ሰብሰብ ብላችሁ እዛ ቦታ ላይ እንዳላችሁ ዘው ዌብሳይት ላይ ሳትወጡ ማግኘት የምትችሏቸው ማለት ነው። እንደ ፎሬክስ አወር ሊሆን ይችላል፣ ፒፕ ካልኩሌተር ሊሆን ይችላል፣ ፖዚሽን ሳይዝ እና የተመሳሰሉ እንደዚህ አይነት ነገሮች አንድ ቦታ ላይ አት ዘ ሴም ታይም ማግኘት የምትችሉበት እንዲሁም ደግሞ ብዙዎቻችሁ እኔንም ጨምሮ የምንቸገርባቸው የነበሩ ፍሪ ያልነበሩ አክሰሶች ለምሳሌ እንደ ትሬዲንግ ጆርናል የመሳሰሉ ነገሮችን አካቶ የያዘ አሪፍ ዌብሳይት ነው ይዤላችሁ የመጣሁት። አሁን በረንብ አድርጌ ወደ ዌብሳይቱ ገብቼ አሳያችኋለሁ። እናንተ ግን ያው እንደተለመደው ላይክ እያደረጋችሁ ሰብስክራይብ እያደረጋችሁ እንዲሁም ቪዲዮ ሼር እያደረጋችሁ ሰፖርት አድርጉት። እንደዛ አድርጋችሁ ሞራል የምትሰጡን ከሆነ ደግሞ ሌላም ተጨማሪ ነገሮችን ይዘንላችሁ እንመጣለን ማለት ነው። ምን ነገሮች በውስጡ እንዳሉትና እንዴት ልትጠቀሟቸው እንደምትችሉ አሁን ወደ ዌብሳይቱ በመሄድ እናያለን ማለት ነው። ኦኬ ጋይስ እንደምታዩት ዌብሳይቱ ይሄንን ነው የሚመስለው። ሊንኩን ከታች ዲስክሪፕሽን ላይ አስቀምጬላችኋለሁ agoratiopofficial.com ብዬ ማለት ነው። እሱን ክሊክ በማድረግ ወደዚህ ፔጅ መምጣት ትችላላችሁ። ምናልባት ሌላ ጊዜ ሊንኩ እንዳይጠፋባችሁ ይሄን ዩቲዩብ ገና ገብታችሁ ፈልጋችሁ ቪዲዮ ምናምን ክሊክ አድርጋችሁ ሊንኩን ከማግኘት አጎራቲዮ ብላችሁ ኤኒ ታይም አት ጎግል ሰርች ብታደርጉ ያመጣላችኋል ማለት ነው። አሁን እዚህ ፔጅ ላይ እንደዚህ ከመጣችሁ በኋላ ማግኘት የፈለጋችሁ ለምሳሌ አሁን ቀደም ሜንሽን ያደረኩላችሁን ቱሎች ከሆነ ከላይ እዚህ ጋር ሪሶርስ የምትል ቦታ አለች። እሷ ጋር ሄዳችሁ ማውዛችሁን ስታስጠጉ ወይም በስልካችሁ እሱ ጋር ሄዳችሁ ክሊክ ስታደርጉ አማራጮች ያመጣላችኋል። እሱ ውስጥ ካልኩሌተር ኤንድ ቱልስ የምትላለች እሷን መንካት ነው ማለት ነው። የዚህን ጊዜ ለምሳሌ በትሬዲንግ ዙሪያ ላይ ከሆነ የፈለጋችሁት ቱሎችን ትሬዲንግ ቱልስ የምትለዋን ሄዳችሁ ክሊክ ማድረግ ነው። እንደምትመለከቱት የትም ቦታ ሳትሄዱ ሌላ ነገሮችን ሳትከፍቱ እዚሁ ዌብሳይቱ ላይ እንዳላችሁ ማለት ነው ፎሬክስ ማርኬት አወሩን ግልጽ አድርጎ እንደዚህ ያሳያችኋል ማለት ነው። ከዛም ደግሞ በተጨማሪ ስፔሲፊክሊ ምን አድርጌላችኋለሁ አዲስ አበባ ላይ ስለሆነ ያለን ኢትዮጵያ ላይ ስለሆነ በአዲስ አበባ ታይም ዞን እንደዚህ አስቀምጬላችኋለሁ። አዲስ አበባ ላይ አድርጋችሁ ስፔሲፊክ ማርኬት አወሩን ማየት ትችላላችሁ። በዚህ የተነሳ ማርኬት አወር ኦፕን ክሎዝ የሚሆንበት ነገሮች ግራ አትጋቡም። በዚህ በማየት መረዳት ትችላላችሁ ማለት ነው። እዚሁ ላይ ደግሞ ሳትወጡ ፖዚሽን ሳይዝ እና ሪስክ ካልኩሌተር አለው። እዚህ ጋር ፖዚሽናችሁን እና ሪስካችሁ ምን ያህል ሊሆን እንደሚችል ማኔጅ ማድረግ ትችላላችሁ ማለት ነው። ካልኩሌት እያደረጋችሁ እንዲሁም ደግሞ ፕሮፊታችሁ ምን ሊሆን ይችላል ወይም ሎስ ካደረጋችሁ ሎሳችሁ ምን ሊሆን ይችላል የሚለው እዚህ ጋር ገብታችሁ ምን ማድረግ ትችላላችሁ ማለት ነው። ካልኩሌት ማድረግ ትችላላችሁ። እንዲሁም ደግሞ በተጨማሪ ፒፕ ቫልዩን ደግሞ መረዳት ትችላላችሁ የእያንዳንዱን ማለት ነው። ለምሳሌ የኢሮ ዩኤስዲ ለምሳሌ ጂፒፒ ዩኤስዲ ላይ አድርጋችሁ ከዛ በኋላ ሎስ ሳይዝን በመስጠት ካልኩሌት ብታደርጉ ማግኘት ትችላላችሁ ማለት ነው። እዚሁ ላይ እንዳላችሁ ፎሬክስ ላይ የሚያስፈልጉ ቱሎች እንደዚህ ያለ ተቀምጦላችኋል ማለት ነው። ፕላስ ደግሞ እንደዚህ አድርጋችሁ ቼክ ካደረጋችሁ በኋላ አስ ትሬደር ደግሞ ፕሮፌሽናል መሆን ከፈለጋችሁና የምትሄዱትን የምታደርጉትን ነገሮች እንዳለ አንደርስታንድ ማድረግ ከፈለጋችሁ ትሬዶቻችሁን ጆርናል ማድረግ የግዴታ ነው ማለት ነው። እዚህ ጋር እንደምታዩት ከላይ ትሬዲንግ ጆርናል ብዬ ለብቻ አስቀምጬላችኋለሁ። ትሬዲንግ ጆርናል ላይ በመግባት ደግሞ እዚህ ላይ ትሬዶቻችሁን ሪካርድ ማድረግ ትችላላችሁ። እንዲሁም ደግሞ በተጨማሪ ዳታዎችን ያሳያችኋል ማለት ነው። በሀወር ምን አይነት ነገሮች አለ በየሀወሩ ያለውን ነገር ፕሮፊትና ሎሳችሁን ያሳያችኋል። በዊክ ያሳያችኋል። እንዲሁም ደግሞ ዴሊ ዊን እና ሎሳችሁን ደግሞ እዚህ ጋር በቻርት በረንብ አድርጎ ገልጽ አድርጎ እንድትረዱት አድርጎ ያስቀምጥላችኋል ማለት ነው። እነዚህ ከእናንተ የሚጠበቀው ነገር እንደምታዩት እዚህ ጋር ሴታቻችሁን መጻፍ ለምሳሌ አሁን አሴት የሚለው ጋር ኢሮ ዩኤስዲ ከሆነ የእናንተ ኢሮ ዩኤስዲ ሌላ ደግሞ ከሆነ ሌላ ትጽፋላችሁ። ፖዚሽን ሳይዞቻችሁን ባይን ያደረጋችሁት ሴልን ያደረጋችሁት የገባችሁበት ፕራይስ ምንድነው፣ ስቶፕ ሎሳችሁ ምን ላይ ነበረ፣ ኤግዚት ፕራይሳችሁ ደግሞ ምን እንደነበረ የሚለውን እዚህ ጋር መሙላት ነው። ከዛ እዚህ ጋር ስፔሲፊክሊ ታይም ደቂቃውን እያንዳንዱ እዚህ ጋር መሙላት ትችላላችሁ ማለት ነው። ዳታ እየመዘገባችሁ ነው የምትሄዱት እያንዳንዱን ትሬድ የምታደርጉትን ነገር ማለት ነው። በዚህ ተነሳ በኋላ ካልኩሌትድ የሆነ ሪስኮችን ወስዳችሁ ከዛ በኋላ ደግሞ ምንድነው ሎዝ ያደረግኩበት ምክንያት የሚለውን ማወቃችሁ ራሳችሁ ላይ ፕሮግረስን መጨመር ትችላላችሁ ወይም ፕሮግረስ ማድረግ ትችላላችሁ ወደፊት ማለት ነው። እንደዚህ ያደርጋችሁ አድ ስታደርጉ ትሬዶቻችሁን
እዚህ ጋር ያመጣል። ይሄ ቪዲዮ እንዳይረዝም ነው እያንዳንዱን ነገር ክሊክ እያደረኩ ማላሳያችሁ፣ እናንተ ግን ገብታችሁ ሞክሩት ማለት ነው። ኦኬ ሶ በዚህ መልኩ ነው። ሌሎች ነገሮችም አሉ እዚህ ዌብሳይት ላይ፣ እሱን ደግሞ ለእናንተ ተወላችኋለሁ። ገብታችሁ ውስጥ ያሉትን ነገሮች በማየት ኢንጆይ አድርጉ። ብዙ የሚጠቅማችሁን ነገር እንደምታገኙበት ተስፋ አደርጋለሁ። ከዚህ ላይ ደግሞ ይጨመር፣ ይሻሻል፣ ይሄ ነገር ቢኖረው፣ ይሄ ነገር ቢጨመር የምትሉት ነገር ካለ አም ሬዲ። ሶ እሱንም ነገሮችን ኮመንት ላይ እዚሁ ዩቲዩብ ላይ አስቀምጡልኝ፣ ወይም ደግሞ ሆም ፔጅ ላይ እንዳያችሁት እዚህ ጋር ጆይን ኮሚኒቲ የምትለዋን ስትነኩ ወደ ቴሌግራም ቻናላችን እንደምታዩት ይወስዳችኋል። ቴሌግራም ቻናላችን ላይ ገብታችሁ ጆይን በማድረግ ደግሞ ዲስከስ ማድረግ እንችላለን ማለት ነው ጋይስ። ሶ ለዛሬ ቪዲዮ ይዤላችሁ የመጣሁት ስጦታ ይሄንን ይመስላል። ስጦታዬን ዲሊቨር እንዳደረግኩኝ ተስፋ አደርጋለሁ። ሶ ከወደዳችሁትና ሌላም ደግሞ ነገሮችን እንዳመጣ ካሰባችሁ እና ይጠቅማል ይሄ ልጅ የረዳን ነው ብላችሁ ያመናችሁ ከሆነ ፕሊዝ ሰብስክራይብ በማድረግና ላይክ በማድረግ ይህንን ቪዲዮ ሌላ ሰው ሼር በማድረግ ዌብሳይቱንም ሌላ ሰዎች እንዲጠቀሙበት ሼር በማድረግ አግዙን፣ ፋሚሊ ሁኑ ላለኝ። በሌላ ቆንጆ ቪዲዮ መልሰን እስከምንገናኝ ድረስ ቻው።